بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومواله. أما بعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. يتكبراتشوه ود يا مرنيا قوانقا الدماج وندموشنا توجه بيتين يوم بزيخ الله سبحانه وتعالى بانقال للو مريت لا يالاتشوه ይህ ትምርት ለማዳመጥ አላህ ፍቃዱ ሆኖ ለዚህ ትምርት ማዳመጥ የበቃችሁ ወንድሞች ሁሉ ኢንሻአላህ በዚህ በትምርቱ ተጠቃሚና በጉጉትና በግምት ይሄንን ነውቀት እንደምትቀስሙ ምኞቴና ፍላጎቴ ነው። በዚህ ሆነ ላይ አላህ Subhanahu Ta'ala ይርዳን። በእውነቱ በዚህ በተከበረ በረመዳን ወር ይሄን የመሰለ ትምርት መማማር ማለት بتام يا الله سبحانه وتعالى توفيقنا الله يا جرالن الله سبحانه وتعالى برحمته بفضله يكتب لنا غير ما مهونو كفتنيا مسغانا لجيتاچين ياقرب ان شاء الله وريت مرتاچين ان ملسالن قالتا وريت مرتاچين انغبالن فروض مقدر اوقن ياندو فرد وين ياندو يتوسنه يقطر عينت مان مان اندمي فلغونا ينزا የቁጥር ባለቤቶች እነማን ማን እንደሆኑ አስቀምጠናል። ከስድስት አንድ የሚወርሶች ላይ ደርሰናል ማለት ነው። طيب የማችን ገንዘብ ለስድስት አድርገን ከስድስት አንድ የሚወርሶች ወንድሞቼ ሰባት አይነት ሰዎች ናቸው። ሰባት ሰዎች ናቸው ወይም ሰባት አይነት ሰዎች ናቸው ማለት ይህ በመንል ጊዜ የማችን ገንዘብ ለስድስት ካደረግነው ከዛ ከስድስት የወሰዱ ሰዎች ሁሉ ሁሉም ከስድስት ወሰዱ ነው የሚባለው። ከስድስት አንድ ወሰዱ ነው የሚባለው። ለምሳሌ አንደኛው ለማችን ገንዘብ ለስድስት አደረግንና አንደኛው ከስድስት አነሳ፣ ስንት ቀረ? አምስት ቀረ። ከአምስት ሌላው ደግሞ ያንን አነሳ። ከአምስት ነው የወሰደው ወላ ከስድስት? ከስድስት ነው የወሰደው። ከስድስት ነው የወሰደው። እንዲሁም አራተኛ ሶስተኛ የሚወሰደው አራተኛ የሚወሰደው አምስተኛ የሚወሰደው ስድስተኛ የሚወሰደው ከዛው ከስድስት አንድ ሱዱስ ነው ያኔ ተስድስት አንድ ወሰደ ነው የሚባለው ማለት ነው። ስለዚህ የማችን ገንዘብ ለስድስት ማድረግ የምንነገድበት ሁኔታ ከሰባት አንድ ሰው ተሰባት አይነት ሰዎች አንድ ሰው ሲኖር ነው ማለት ነው። ወይም ከሰባት አይነት ሰዎች አብዛኞቹ ሲኖር ነው ማለት ነው። ሁሉም አንድ ላይ ተሰብስበው ስድስት ይካፈላሉ ማለት አይደለም። ምክንያቱም አንዱ ባንዱ ሊጋደድ ይችላል፣ ቅርብ የሆነው ራቅ ያለው ሊጋደድ ይችላል። ይሄ ማንን ዘመድ ማን ያቆማዋል ወይንም ማን ይጋደደዋል ወይንም እንዳይወርስ ማን ይከለዋል የሚለው ትምህርት ይመጣል። ያኒ ከስድስት አንድ የሚወርሱ ሰዎች ሰባት አይነት ሰዎች ናቸው ማለታችን ሰባታቸውም በአንድ ጊዜ ወርተ ስድስት አንድ ይወስድ ያለው ማለትን አያሲዝም፣ ከተወንም አያሲዝም ማለት የማችን ገንዘብ ለስድስት አደረግነው። ለምሳሌ ከዛ ከስድስት ላይ አንድ የሚያነሳ ሰው ከስድስት አንድ ወሰደ ይባላል። ደግሞ ሌላ ሰው ደግሞ አንዱን ቢያነሳም ከስድስት አንድ ወሰደ ይባላል። ሌላም ደግሞ ቢያነሳም ከስድስት አንድ ወሰደ ይባላል። ሌላ ሰው ደግሞ የሚያነሳ ላይኖር ይችላል። ላይኖር ይችላል፣ ሊጋደድ ይችላል ያኔ። طيب ይሄንን ትምርቱን ይሄንን አሁን ትምርት ሲጨርስ ይህ ጥያቄ ተመልሶ ታገኙታላችሁ፣ ለጭንቅላታችሁ ተመልሶ ታገኙታላችሁ ማለት ነው። ስለዚህ ከስድስት አንድ ሊወርሱ የሚችሉ ሰዎች ሰባት አይነት ሰዎች ናቸው። እንዲሁም ከዚህ አባባል ያኒ መረዳት ይቻላል። ምክንያቱም ሰዎቹ ሰባት ናቸው፣ ቁጥሩ ስድስት ነው። ስድስቱ ስድስት ሰዎች ከወሰዱት ሰባተኛው ተይዞ ይወሰዳል የሚባለው ጥያቄ ሊመጣ ይችላል፣ በአንድ ጊዜ የሚወርሱ ከሆነ ማለት ነው። ላኪን يعني باي حال من الاحوال او باي طريقه ما بمنኛውم يزتنا هنيتا كسدستان ديغيله ليورس ይችላል የሚለውን ነው እናስቀምጣው እንጂ ከስድስታን ዲሚወርሶች ሁሉ አንድ ጊዜ ተሰብስበው ከስድስታን ዲወርሳሉ ማለት አይደለም። እንደ ሌላውን ፍሩድ ሁሉ ማለት ነው። طيب ከስድስታን ሊወርስ የሚችል ሰው አንደኛ ቁጥር አባት አባት ወልዶ ያሳደገ የወጣ ወረደ
እንደ መሆኑ ሁሉ እስካሁን ሰላባት አልተናገርንም ማለት እነዚህ አምስቱ አይነት የቁጣ አይነቶች ውስጥ አላወሳነው አሁን ስድስተኛው እና የመጨረሻው ፍርዱ ሙቀደራ ላይ አነሳለው አባት ከስድስት ሳንቲም ድረስ ይችላል መቼ ለሟች ልጅ ባለ ጊዜ ለሟች ልጅ ባለ ጊዜ ለሟች ልጅ ባለ ጊዜ አባት ከስድስት አንድ ሊወስድ ይችላል እንመለስበታለን ሁለተኛ እናት እናትም ከስድስት አንድ ልትወስድ ትችላለች ምን ነው ሸህ መሐመድ ሲራጅ እናት ከሶስት አንድ ትወርሳለች አላልክም እንዴ አሁን ደግሞ ተመልሰህ እንደገና እናት ከስድስት አንድ ትወርሳለች አላልክሳ አዎ ትክክል ነው አባባሌ እናት ከሶስት አንድ ትወርሳለች አልኩት ለሟች ልጇ ልጅ በለለው ጊዜ ነው ለሟች ልጇ ልጅ ካለ የሷ ነሲቧ ከስድስት አንድ ይሆናል ማለት ነው ከሶስት አንድ እንዲያትወርስ ልጁ የሟች ልጅ ይከላታል ማለት ነው ያቀጥንባታል ይቀንስባታል ማለት ነው ለራሱ በርካታ ገንዘብ ሊተርፍለት ማለት ነው طيب እናትና አባት እንግዲህ ከስድስት አንድ ሊወርሱ ይችላሉ ማለት ነው በሶስተኛ ደረጃ ከስድስት አንድ ሊወርስ የሚችል ጀድ ወይም አያት ወይም አክዮ ነው አያት የሚለው ሁላችንም አማርኛ የምናውቅ ሰዎች የምንረዳው ይመስለኛል አያት ብሎ ማለት ያባት አባት ማለት ነው እዚህ ዒልመል ፈራኢድ ላይ እዚህ ዕውቀት ላይ ያባት አባት ማለት ነው ጀድ በመንል ጊዜ ያባት አባት ማለት ነው የእናት አባት አያትም ቢባልም የመውረስ እድል ከቶውንም የለውም በምንም ተአምር የእናት አባት ጀደን ፋሲድ ይላል እንደ ይባላል እንደ ዑለማ ኢልሙል ፈራኢድ ጀደን ፋሲድ ይባላል አይወርስም ማንኛውም ዝምድና ሴት የገባበት ዝምድና ይበላሻል ይህ አባባል ምን ማለት ነው እንዴት ዝምድና ሴት ያበላሸዋል ማለት የእናቴ አባት እኔን አይወርሰኝም እኔ እና እሱ መካከል እናቴ ሴት ስለሆነች የእሱ አያትነት ፈስዷል ተበላሽቷል ማለት በዚህ በዒልመ ልፈራኢድ ህግ ማለት ነው በዝምድናው ህግ ማለት አይደለም በዝምድናው የሚወርስበት ጠባይ በዙል አርሃም አሶባ ከሌለ በዙል አርሃም ሊወርስ ይችላል የሚወርስበት ጠባይ በጣም በራቀና በሊወርስ ይችላል እና ዝምድናው ችላ ይባላል መዋሶላው የለም ማለት አይደለም ላኪን እዚህ በፈርድም ሆነ በአሶባ ለመውረስ እድል የለውም እና አያት በመንል ጊዜ የአባት አባት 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 ማንኛውም ስንተኛ ጀድ ይሁን ከሱ ቅርብ የሌሉት ጀድ አያቶች ከሌሉ ያ አያት የተባለው የልጅ ልጅ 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 አስረኛ ልጅ ከዛም በታች ከዛም እንደጨመረ ሊወርስ ይችላል ከስድስት አንድ ማለት ነው የልጅ ከስድስት አንድ ማለት ነው ስለዚህ አሁንም ግልጽ እንዲሆን ፈልጋለሁ አያት በመንል ጊዜ በአባት ብቻ በላይ የመጣ ማለት ነው በእናት በኩል የመጣማ አያት ወንድም ቢሆንም የመውረስ እድል የለውም ማለት ነው በፈርድና በአሶባ የመውረስ እድል የለውም በፈርድ የሚወርሱ በአሶባ የሚወርሱ ዘመድም ጭራሽ ከሌለ በዙል አርሃም የዝምድና ሽታ አለው ተብሎ የሚወርስበት ሁኔታ ሊኖር ይችላል እንጂ አሷለተን በመጀመሪያ እንደወራሽ ቻርገር የምናቀርበው አይደለም ማለት ነው ይህም ማለት አባቶች ወንድሞች ዘርን በመቆጠር ጊዜ ዘር የሚሄደው በወንድ ልጅ ነው እኔ አልহামዱሊላህ ወንድም ልጅ ሴትም ልጅ አለኝ የወንድ ልጅ ሴቶቹ ይወርሱኛል የሴቶቹ ልጆች ግን ወንድም ይሁን ሴትም አይወርሱኝ አውላዱ ወበናቲ ማይሪሱኒ አይወርሱኝም በናቱ ابني የልጅ የወንድ ልጆች ሴቶቹ ልጆች ይወርሱኛል ማለት ምንድነው የኔ የሴቱት ልጆች ልጆቿ ወደ አባታቸው ነው የሚቆጠሩት ወደ እናታቸውና በእናታቸው ወደ የሚቀጥል ዘመን
أي هيدي مالتنا بنونا بنو أبنائنا بنونا بنو أبنائنا بنيا زر يمكوترو يه يا عربوش يا زر أقواتاتر هجنا شريعة أدكو نغنو بنونا بنو أبنائنا ينيا لجوش بوان دلج يمتو لجوش ناشو وبناتنا سيتر لجوشة نما أبناؤهن أو أولادهن أبناء الرجال الأجانبي ليلا أجنبي يهونا وان دلجوش ناشو مكناتهم ما نيوم وانت لجن دينورا وديس من نسبو ميورسوت دينور يفعل سلزيخ يهي يزم دينا يما ورسونيتا يمي اللي يبتنا وديزا نو أباتها أنت وديزه نو أنت أبات بلو يمي اللي يبت سيتيق باق زينو مالسنو يتيق مال لهوين بنونا ينيا لجو تشاتشن بلجنة يمي ورسوت بنو أبنائنا بنو أبنائنا يوان دي لجوش تشمتونا سيس لجو تورسن يالك يسوى لجوش غريمو مالاتينو انجي يسوى لجوش تورسن يمالاتينو وبناتنا سيس لجوش تشاتشن ما أولادهن ينسو لجوش سيس لجوش تشاتشن لجوش أولاد الرجال الأجانبي أو أبناء الرجال الأجانبي يليلا أجنبي يهونا لجوش ناتشو مالاتينو المهم جد بمنرغزي يا أبات أبات مالاتينو وإن على كفن كوان بيل مالاتينو طيب اهون سوست ان ابات تاسست ديستان دي لورس يشلال انات ك 6 دي لورس يشلالچ ايات بابات يمتا ايات ك 6 دي لورس يشلال معناتنو ليلا ك 6 دي لورس يميچل منديناو ايات يسيت سيت ايات سيت ايات ينات اناتن بتهونم يا ابات اناتن بتهونم اندهم باندي اندي مذهب يا ابات ابات اناتن بتهونم المهم على اختلاف في المذاهب في الجدات يعني كسدستان دي نو حقاچو مرنو ليلا منم يميورسوبت كسدستان دي بቻ انجي جدات كهونو كسدستان دي بቻ نو ليلا هنيتانا يزيت يلباچو ميهنن ورس ميقيروبت معناتنو شرط الله كسدستان دي متورسو انات كللچ انات كللچ ايات يسيت ايات كسدستان دي لتورس تچيدالچ معناتنو ليلا ادي ليلات معناتنو يا شرط سيموالالات شرط مندنو انات على منور انات كللج اني ايات نيبلا بنات بوتا متا كسدستان يسيت ايات مورس تشيدالج معناتنو اربع سوتش معنات اغنين مع اباتنا انات اياتنا ايات معنات يوند اياتنا يسيت ايات انزي اربع كسدستان دي وسط يالو معنو ليلو يوند لي سيتيتو كسدستان لتوست تشيدالج يهم تياكي لاسنا سايي خلال يوانجي دي سيتيتو بቻዋን ከሆነች شرطو ከተሟላላት ግማሽ 3 ያለች ብለን ነበር እህቷ ጋር ከሆነች ከ3 2 3 ያለ ይብለን ነበር አሁን ደግሞ ከ6 አንድም 3 ያለች ይያለ ነው ብዙ አይነት ጠባይ ያላት ማለት ነው መቼ ነው ለሟች ሴት ልጅ ካለው يوانجي دي سيتيتو ካለች ሴቲቱ የሟች ሴት ልጅ ግማሽ 3 ዲና የወንድ ልጅ ሴቲቱ ብቻዋን ከሆነች ወንድም ከሌላት እህት ከሌላት ከ6 ሳንቲ 3 ያለ ተክሚለተ ሱሉሰይን ተክሚለተ ሱሉሰይን ይባላል ወደፊት ግልጥ ይሆናል ይሄም ነገር ኢንሻአላህ አልሙሂም አምስተኛ ከ6 ሳንቲ የምትወስድ የወንድ ልጅ ሴቲቱ ናት ማለት ነው ሸርጦ ሲሟላላት ሌላ ስድስተኛ ከ6 የማቸን ገዘብ ለ6 አርገና ከ6 ሳንቲ የሚወርስ ኦክት ለአብ أخت لأب مالت بابات بچا كمواش غار يمتغنان يهونيش اهت بچاوان كهونيش ونديم كالالات اهت كالالات لمواش شاكيك يهونا اهت كالالو لا شاكيك يهونا هلت اهت كالالو عندي اهت كالالات يأتي قماش توست يالات يأتي تغميلات رسول سين كسد ديتاني توست يالات بابات يهونيش ومالتنو سدس سوش سبات تنيا يمواش انجزيب لسدس تادرغن كسبات تان ديمي وست سبات تنيا سو بنات ብቻ የሆነ ወንድም አንድ ብቻ ከሆነ ከ6 አንድ ሊወስድ ይችላል ሁለት ከሆነ ከ3 አንድ ነው ብለናል ወይም በእናት ብቻ የሆነች እህት በእናት ብቻ የሆነች እህት ብቻዋን ከሆነች ከ6 አንድ ሊወስድ ይችላል ማለት ነው እህት ካላት ወንድም ካላት ከ3 አንድ ነው የሚወርሱት ብለን ከ3 አንድ የሚወርሱዎች ጋር አስቀምጠናቸዋል ማለት ነው ከዛ አባባል ግልጥ እንደሚሆነው እህትነትና ወንድምነት ወንድሞቼ በ3 አይነት ነው ማለት ነው በአባትም በእናትም የሚገናኙ እህትና ወንድሞች አሉ በአባት ብቻ የሚገናኙ ወንድሞችና እህቶች አሉ በእናት ብቻ የሚገናኙ
ወንድሞችና እህቶች አሉ። እዚህ ላይ ግልጥ ለሚሆን የሚፈልገው እንደው በእናት ብቻ የመጡ ወንድሞች በፈርድ ብቻ ነው የሚወርሱት በአባት ብቻ የመጡ ወንድሞች በአሰባ ነው የሚወርሱት። በአባት ብቻ በአባትም በእናትም ወይም አባት ብቻ የመጡ እህቶች በአሰባም በፈርድም ሊወርሱ ይችላሉ። እንደ ሁኔታውና እንደ ይዘቱ ማለት ነው። አሰባ ማል ገይር ሊሆኑ ይችላሉ። አሰባ ማል ገይር ሊሆኑ ይችላሉ። አሰባ ቢልገይር መሆን ይችላሉ። አላ ኩል ሐል ሁሉም ወደፊት ግልጥ ይሆናል ማለት ነው። ስለዚህ ሰባት አይነት ሰዎች ቆጠርን ተስድስት አንድ የሚወስዱ ማለት ነው። አባትና እናት፣ ወንድ አያትና ሴት አያት፣ እንደዚሁም የወንድ ልጅ ሴቲቱ ብቻዋን ከሆነች እና ሴት ልጅ ግማሽ ከወሰደች እሷ ተክሚለተ ሱሉሰይን ያንን ግማሹን ሁለት እጅ እንዲሆን ከውርሱ ገንዘብ፣ እንዲሁም ደግሞ በአባት ብቻ የሆነችው እህት ብቻዋን ከሆነች ወንድም ካላት እና ሁለት ሸቅ እህቶች ከለሉ፣ ሌላው ደግሞ በእናት ብቻ የሆነ ወንድም። እዚህ ላይ ግልጥ ላደረግ የምፈልገው ነገር ምን አለ ወንድሞቼ፣ በእናት ብቻ የሆኑ ወንድሞችና እህቶች ማለት ግንኙነታቸው ከሟች ጋራ በእናት ብቻ የሆኑ ወንድሞችና እህቶች ለየት ያለ ጠባይ አላቸው። አንደኛ የሚወርሱት በፈርድ ነው፣ በአሶባ አይወርሱም። ሁለተኛ ሴትና ወንዱ አይበላለጡም፣ እኩል ነው የሚካፈሉት። አንድ ከሆነ ሴትም ትሆን ወንድ ከስድስት አንድ ነው የሚወርሱት። ከአንድ በላይ ከሆኑ ሴትም ይሁኑ ወንድም ቢደባለቁም ያው ከሶስት አንድ ነው የሚወርሱት ማለት ነው። ማለት በእናት የሚገናኙ ለሟች ካለ ከእናት የሚገናኙ ሁለት ወንድሞች ካሉ ከሶስት አንድ ይወርሳሉ። አንድ ከሆነ ከስድስት አንድ ይወርሳል። ሁለት እህቶች ከሆኑም ያው ከሶስት አንድ ይወርሳሉ። አንድ እህትም ከሆነች ያው ከስድስት አንድ ትወርሳለች። አንድ ወንድምና አንድ እህትም ከሆኑ ያው ከሶስት አንድ ይወርሳሉ ማለት ነው። ኢንሻአላህ በዛ አባባልና ሁኔታ ሁሉ ግልጥ የሆነ ይመስለኛል ማለት ነው። በዛ አባባል ስድስቱን ፍሩዶ ሙቀደራ ብለን አስቀመጥናቸውን ስድስቱን አይነት የቁጥር አይነቶች የሚወስዳቸው ሰዎች አብረው ተዘከሩና ተወሱ ብዬ አምናለሁ ማለት ነው። ግማሽን ስንት ሰው ወሰደው? ስድስት ማን ነው? አምስት። ግማሽ የሚወስዱ አምስት ሰዎች፣ ከአራት አንድ ሩብ የሚወስዱ ሁለት፣ አምስትና ሁለት ሰባት። طيب ከሶስት ሁለት የሚወስዱ አራት፣ አራትና ሰባት 11። ከሶስት አንድ የሚወርሱ ሁለት፣ እናትና በእናት ብቻ የሆኑ ወንድሞችና ወንድሞች ወይም እህቶች ወይም ወንድምና እህቶች ስንት ሆነ? 13 13 ከ 6 1 የሚወርሱ ሰባት ሰዎች። 7 እና 13 ስንት ይሆናል? 7 እና 13 ወደ 21 ይሆናሉ ማለት ነው። እነዚህ በፈርድ ነው የሚወርሱት። ሁላቸውም አንድ ጊዜ እንደ ይወርሳሉ ማለት እንዲያለ ሆነ ያው ባለፈው ትምህርት ላይ አስረድቻለሁ ማለት ነው። እንግዲህ አላህ ፈርዳቸውን አስቀምጦላቸው በፈርድ የሚወርሱ ሰዎች እነዚህ ሰዎች ናቸው ማለት ነው። የሚቀጥለው ትምህርታችን ኢንሻአላህ እዚህ ላይ ቅር ያለ ካላል ወባለ ስፍር ባለ ቁጥር ወደ የሚወርሱ ሰዎች እንሄዳለን። ያለ ስፍር ወደ ያለ ቁጥር ወደ የሚወርሱ ሰዎች፣ ወደ አሶባ የሚወርሱ ሰዎች እንሄዳለን ማለት ነው። ያው ተሞላ ጎደል ይህንን በቂ ግንዛቤ አስተላልፍ ያለሁ ብዬ አምናለሁኝ። እዚሁ አካባቢ ላይ ይህን ትምህርት አርፋለሁኝ እና አቆማለሁኝ። ኢንሻአላህ በሚቀጥለው ክርምት እስከምንገናኝ ድረስ እስከዛው ደህና ሰንብቱልኝ፣ ደህና ሁኑልኝ። ወላሁ አለም ወሰለላሁ ወሰለም አላ ነብይና ሙሐመድ ወአላ አሊሂ ወሶሕቢሂ ወሰለም።